ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያ ኤዱኬሽን ቤተሰቦች የግሬድ 11 ፊዚክስ ኒው ካሪኩለም ዩኒት 3 በክፍል 9 ደግሞ ተመልሼ መጥቻለሁ። በዛሬው ቪዲዮ የምንመለከተው ቶፒክ አፕሊኬሽንስ ኦፍ ሴንትሪፔታል አክሰለሬሽን ይሆናል። ከዚህ ቀደም የሴንትሪፔታል አክሰለሬሽን ትርጓሜውን እንዲሁም ደግሞ ምንነቱን በደንብ በግልጽ አይተናል። ስለዚህ አሁን ላይ ደግሞ ተግባራቱን የምንመለከት ይሆናል። መጽሐፋችን ላይ በዋነኝነት የተቀመጠው ምንድነው? እዚህ ጋር እንደምትመለከቱት ይሄ እቃ አለ which is centrifuge። centrifuge ስንል ምን ማለት ነው? It is the medical laboratory equipment used to separate particles suspended in a liquid. Blood ሊሆን ይችላል፣ urine ሊሆን ይችላል. According to particle size and density and viscosity of the medium and rotor speed. እዚህ ጋር የምታዩት ይሄ መሳሪያ በሴንትሪፔታል አክሰለሬሽን ፕሪንሲፕል ይሆናል ማለት ነው የሚሰራው። እዚህ ላይ የደም ወይ ደግሞ የሽንት ሳምፕሎችን እዚህ ላይ እናስቀምጣለን። ደን ይሄ በሚሽከረከርበት ጊዜ የዚህ የሮተሩ ስፒድ ያ ማለት ዳያንጉላር ቬሎሲቲ የሚሽከረከር ወደዚህ ነው። እንደዚህ በክብ ቅርጽ በሚሽከረከርበት ሰዓት ወዲያው ዳይሬክሽኑን ይቀያየራል ማለት ነው። ስለዚህ ላዩ ላይ ሴንትሪፔታል አክሰለሬሽን ዴቨሎፕ ያደርጋል። እንደገና ከዚህ እስከ ሳምፕል ድረስ ያለው ርቀት which is the diameter ወይ ደግሞ r the radius እሱ ላይም ደግሞ ዲፔንድ የሚሆን ይሆናል። እዚህ ጋር እንደምትመለከቱት ማስ እዚህ ላይ ይቀመጣል ሳምፕላችን፣ ደን ቬሎሲቲ ለዚህ ያለ again the centripetal acceleration ደግሞ ወደ ሴንተር የሚወስድ ይሆናል ማለት ነው። ሞር ደግሞ ይሄንን በ3D ስንመለከተው እዚህ ጋር የምታዩት እቃ ይመስላል። ስለዚህ እዚህ ውስጥ ይቀመጡና እንደዚህ ነገሮች ሲሽከረከሩ በቅድሙ ባልነው ፕሪንሲፕል ይሆናል ማለት ነው የሚሽከረከሩት። በዛም የተለያዩ አይነት ማቴሪያሎችን በክብደታቸው መጠን ሰስፔንድ ያደርጓቸዋል ማለት ነው። ግማሹ ይንሳፈፋል፣ ግማሹ ደግሞ ወደ ውስጥ የሚወርድ ይሆናል ከእቃ ውስጥ። due to high centripetal acceleration significantly decreases the time it takes for separation to occur and makes separation possible with small samples. ስለዚህ በጣም ከፍተኛ የሆነ ሴንትሪፔታል አክሰለሬሽን በትናንሽ ማቴሪያሎች ላይ የሚገኘውን ሳምፕል እንዲህ ባለ መልኩ በቀላሉ ሰፓሬት ማድረግ እንችላለን ማለት ነው። ይህም separation of single cell suspensions ለምሳሌ ባክቴሪያ ሊሆን ይችላል፣ ቫይረስ ሊሆን ይችላል፣ እንዲሁም ደግሞ blood cells from a liquid medium። ስለዚህ ከአንድ የደም ሳምፕል ውስጥ እነዚህ ነገሮች ነጥለው በሚኖራቸው ክብደት በተለያየ ሌየር ማስቀመጥ ይችላል ማለት ነው። again for the separation of macromolecules such as DNA and protein from a solution። ስለዚህ የዲኤንኤ ምርመራ እንኳን ሲደረግ በዚህ ማቴሪያል ይሆናል ማለት ነው እስከ ትንሹ ማክሮ ሞለኪል ድረስ ልንደርስ የምንችለው። ስለዚህ ይሄ ፕሪንሲፕል እጅግ በጣም ጉልህ ሚና አለው ማለት ነው። ሌላው ደግሞ እዚህ ጋር እንደምትመለከቱት it is used for human centrifuge። ስለዚህ እዚህ ጋር የምትመለከቱት ይሄ ሳምፕል አለ፣ ይሄ እቃ አለ፣ ከዚህ እስከዚህ ሌንግዝ እዚህ ላይ ሰዎች ይተኙና ላይክ ይሄኛው ይሽከረከራል ማለት ነው። ምንድነው ጥቅሙ? it is called human centrifuge and extremely large centrifuges have been used to test the tolerance of astronauts to the effects of accelerations larger than that of Earth's gravity። እንደሚታወቀው ያው አስትሮናውቶች ወይ ደግሞ የጠፈር ተመራማሪዎች ከዚህ ምድር ለቀው ወደ ሌላ ምድር ሲሄዱ የሚኖረው ግራቪቲ ይለያያል። ለምሳሌ የኛ እርዝ ላይ ያለው ግራቪቲ 9.8 ነው፣ ጨረቃ ላይ 1.6 እያለ ይቀጥላል። በዚህ የግራቪቲ ዲፈረንስ የተነሳ ሰዎች በላያቸው ላይ የተለያዩ አይነት ፊዚካል ለውጦች ሊያደርጉ ይችላሉ። for example it helps in preventing muscle loss in space። ስለዚህ በስፔስ ላይ መስል ሉዝ ወይ ደግሞ የክብደት መቀነስ እንዳይኖር ይሄ ሴንትሪፊዩጅ ላይ በመተኛት እንበልና ይህን ስፒድ due to the same as our earth በሚኖረው የሴንትሪፔታል አክሰለሬሽን መጠን ብናሽከረክረው የምናገኘው ሪዛልት ኦልሞስት ተመሳሳይ ስለሚሆን ከኛ እርዝ ግራቪቲ ጋር ያንን መተካት እንችላለን ማለት ነው። ወደ በኋላ የምናያቸው ጥያቄዎች ይኖራሉ ሞር ከዚህ ጋር ግልጽ የሚያደርግልን the ratio for the centripetal acceleration over gravity የሚለውን ምን ያህል ስፒድ እንደሚያስፈልገን ማወቅና መመልከት እንችላለን ማለት ነው። በጣም አሪፍ። ኦኬ መጽሐፋችን ላይ ኤግዛምፕል አለ፣ ኤግዛምፕል 3.12። ስለዚህ ይሄንን ደግሞ በተከታይ ቪዲዮ አይተን እንመለስ። ኦኬ ኤግዛምፕል 3.12 ኤ ላይ calculate the centripetal acceleration of a point 7.5 cm from the axis of the centrifuge spinning at 7.5 times 10 to the power 4 revolution per minute። ቢሌ ደግሞ determine the ratio of this acceleration to the acceleration due to gravity። ኦኬ ሁለቱም ደግሞ ሬሽዮ አወዳድሩ ነው። ኦኬ ስለዚህ ከጊቭን ክራይቴሪያ ስንጀምር radius 7.5 cm which is 0.075 meter። the angular velocity ደግሞ 7.5 times 10 to the power 4 revolution per minute ይሄ። ስለዚህ ከዚህ ላይ ፈልጉ የሚለን calculate the centripetal acceleration እሱን እንደ አንድ የምንይዝ ይሆናል። በሁለተኛነት ደግሞ AC over G የሁለቱን ሬሽዮ ፈልጉ። the ratio of this acceleration to the acceleration due to gravity። ስለዚህ ከኤ ስንጀምር
ይሄን ፎርሙላ ቀጥታ መጠቀም እንችላለን። ይህም ጊቭን ነው፣ ይህም ጊቭን ሶ እንተካቸው 7.5 times 10 to the power of 4 2 pi rad over 60 second then the angular velocity would be እዚህ ጋር እነዚህ መቀየር ነው። እዚህ ጋር 1 revolution የሚለውን ወደ 2 pi rad then minute ወደ second ኦኬ ሶ 60 ሰከንድ ኦኬ then ይሄን ካባዛን በኋላ ይሄን እናገኛለን። መጨረሻ ላይ ይሄን ስኩዌር አድርገን ከራዲየሱ ጋር እናባዛለን። ፋይናሊ 4.63 times 10 to the power of 6 meter per second square would be our centripetal acceleration። ስለዚህ እንዲህ ባለ መልኩ ሶልቭ ማድረግ እንችላለን ማለት ነው። የኤን እንጨርሳለን። ቢ ጋር ደግሞ ስንሄድ ኮምፔር ማድረግ ነው። ከዚህ ፎርሙላ from the centripetal force mass times AC አለን። ጂ ደግሞ mass times gravity which is the weight so ይሄ ልጅ ስናካፍል ማስ ኮመን ነው ብለን እናስብ። AC over G ቀርና ማለት ስለዚህ ይሄንን ሬሾ ፈልጎ ይሰባል ነው። የዚህን ኦልሬዲ ካልኩሌት አድርገን አምጥተናል እዚህ ጋር which is 4.63 times 10 to the power of 6 meter per second square ስለዚህ እሱን እናመጣለን over 9.8 meter per second square ይሄ ስናካፍል ይሄን እናገኛለን። ስለዚህ ክሪስ ክሮስ ስናደርግ AC means this times this one ያ ማለት AC means 472000 ግራቪቲ። ስለዚህ ይሄ የሚያሳየው ምንድነው ማለት ነው? AC ወይ ደግሞ the centripetal acceleration is larger than the gravity by 472000 ይሄን ያህል እጥፍ ይሆናል ማለት ነው። በጣም አሪፍ። ሌላው ደግሞ ሜሪጎ ራውንድ ማለት የህፃናት መጫወቻ እንደዚህ የሚሽከረከር አለ። sometimes it's called roundabout or merry-go round ይባላል። ይሄን ይዘው ልክ እንደ ሽርክሮች እንደዚህ የሚሽከረከሩበት ማለት ነው። so this merry-go-round is popular amusement right in kids play yards። ስለዚህ በህፃናት መጫወቻ አካባቢ በብዛት ይሄን የምንመለከተው ነው የሚሆነው። kids feel more uneasy when the wheels are rotated fast in short diameter while than when the wheels are rotated slow in a long diameter wheel። ስለዚህ ለምሳሌ አሁን በጣም ወደ ሴንተር እየቀረቡ ሲመጡ ወይ ደግሞ ሾርት ዲያሜትር ሲኖራቸው በጣም ከፍተኛ ኢፌክት ላያቸው ላይ ያሳደረና አንኢዚ ወይ ደግሞ ራስን የማዞር አይነት ፊሊንግ ይሰማቸዋል ማለት ነው። ይህም ደግሞ የሚሆነው መቼ ነው? when the wheels are rotated slow in long diameter wheel። ስለዚህ እዚህ ጋር ዲያሜትሩ ባነሰ ቁጥር በጣም የሚሽከረከር ውጤቱ ላያቸው ላይ ይንጸባረቃል ማለት ነው። more compared to that of ከዚህ በጣም ሲርቁ ወይ ደግሞ ሎንግ ዲያሜትር ሲኖራቸው ማለት ነው። በጣም ሎንግ ዲያሜትር ካላቸው በመካከላቸው በቀስታ እንደሚሽከረከሩ በጣም ግልጽ ነው። comparing to this one because radial acceleration is very high for short diameter and high speed rotors። ስለዚህ በጣም high speed ሆኖ በጣም short diameter ሲኖራቸው our radial acceleration will be very high። ቀጣይ ደግሞ exercise 3.8 አለን መጽሐፋችን ላይ ይሄንን በተከታይ ቪዲዮ እንመለስ። ኦኬ exercise 3.8 suppose the diameter of the merry-go-round in figure 3.2 እዚህ ያለው ማለት ነው። ፊገር 3.2 ማለት ይሄ ነው። እዚህ ያለው is 4 ሜትር ኦኬ ዲያሜትሩ 4 ሜትር ነው። ከዚህ እስከዚህ ድረስ የሚረዝመው ሌንግዝ ማለት ነው። እሱ 4 ሜትር ነው። then ላይ what will be the radial acceleration of the kid if she rotates one rotation every 3 seconds? ኦኬ given ዲያሜትር 4 ሜትር አለን። ስለዚህ ዲያሜትራችን 4 ሜትር ከሆነ our radius will be 2 ሜትር። ቪ ደግሞ 1 rotation every 3 seconds ስለሚለን 1/3 revolution per second የምናገኝ ይሆናል ማለት ነው። ኦኬ look if she rotates 1 rotation every 3 seconds ስለዚህ 1 rotation means 1 revolution over 3 seconds every 3 seconds 1/3 revolution per second ማለት ነው። this will be our velocity። so ኤ ላይ ፈልጉ የሚለው ምንድነው? what will be the radial acceleration ወይም ደግሞ the centripetal acceleration። ቢ ላይ draw schematic circular path that shows the direction of the centripetal acceleration of the circular motion by applying vector subtraction method። ስለዚህ እሱን በመጠቀም ደግሞ schematic path draw አድርጉ ነው የሚለን። ኦኬ ሶሉሽን ለኤ from this equation ከዚህ ላይ v እናውቃለን already given ነው 1/3 revolution per second። ስለዚህ ይሄን ወደ ስታንዳርድ ፎርም መቀየር አለብን ሜትር ፐር ሰከንድ። ሶስቱ ስንቀይር 1 revolution 2 pi r ነው which means 2 times 3.14 times the radius which is 2 ከዚህ ጋር
ቮሎሜትሩን የምንወስድ ይሆናል። then ይህን ስንሰራ 12.56 ይመጣል። then 1/3 revolution means 12.5.6 ሜትር ፐር ሰከንድ። ስለዚህ this time this one 4.19 ሜትር ፐር ሰከንድ የምናገኝ ይሆናል። እሱን አመት እዚህ ጋር እንተካለን። this square over the radius which is 2 then ይህን ስናካፍል 8.78 ሜትር ፐር ሰከንድ ስኩዌር would be our required answer። ኦኬ ይህን ጨረሰን። ወደ ቢ ደግሞ ስንሄድ draw the schematic path። ኦኬ ይህንን ከዚህ ቀደም በነበረው ቪዲዮ ላይ በደንብ አይተናል። ያው ለማስታወስ ያህል ይሄ ፓዝ አለን እዚህ ጋር ሴንተር ነው እንበል። ከዚህ ዲያሜትሮች አሉን። እንዲሁም ደግሞ our centripetal acceleration towards the center ነው due to centripetal force ማለት ነው። ለምሳሌ እዚህ ጋር አንድ ቬሎሲቲ ቢኖረን አንዴ ብቻ ነው ይሄን ክብ የነካው። ስለዚህ ታንጀንሻል ቬሎሲቲ የምንለው እዚህ ጋር ደግሞ ሌላ ቢኖረን v1 v2 የነዚህ ስፒድ ኮንስታንት ሆነ ነገር ግን ዳይሬክሽናቸው ለሚቀያየር አክሰለሬሽን አለ by using vector subtraction የተባለው። ስለዚህ ይሄን አመጣና this one እንደዚህ የነበረውን ከዚህ ወደዚህ እንዲህ ብናመጣ እዚህ ጋር ይሄ መቶ ይገጥማል ማለት ነው። ሶ እንዲህ ፎርም ያደርጋል። ስለዚህ ከዚህ ያለው ደግሞ ሁለቱን ማጋጠም እንችላለን። then that is change in v። ስለዚህ ከምናቀው from the resultant initial አለን ፖይንት ሄደ then መጣ then ይሄ ደግሞ ከዚህ አገናኘ ነው። ከመጀመሪያው ቬክተር ቴል እስከ መጨረሻው ቬክተር ሄድ የሚገናኘው our resultant ቬክተር ነው which is v2። ስለዚህ v2 ማለት የሁለቱ ድምር ነው እናውቃለን v1 plus change in v። ከዚህ ጋር ደግሞ change in v ስለሆነ የምንፈልገው እሱ ማለት ደግሞ v2 ዲስ ወዲህ ሲመጣ minus v1 እንዲመጣል ማለት change in v ከዚህ ላይ ማግኘት የምንችል ይሆናል። ስለዚህ ለቢ እንዲያርገን ድሮ ማድረግ የምንችል ይሆናል ማለት ነው። ቀጣይ ቶፒክ ደግሞ የሚሆነው ዩኒፎርም ሰርኩላር ሞሽን ኢን ኤ ሆሪዞንታል ፕሌን። በሆሪዞንታል ፕሌን ላይ የምናገኘው ዩኒፎርም የሆነ ሰርኩላር ሞሽን ኢት ኢንዲኬትስ ሰርኩላር ሞሽን አክሮስ አ ሆሪዞንታል ሰርፌስ። በሆሪዞንታል ሰርፌስ ላይ የሚገኝን ሰርኩላር የሆነ ሞሽንን ነው እዚህ ጋር ዲስከስ የምናደርገው ማለት ነው። ኦኬ ኤግዛምፕል ball attached to the end of a string and made to rotate in a horizontal circle። እዚህ ጋር እንደምታዩት ኳስ ላይ ገመድ እንደዚህ ይዘን እንዲህ ወደ ላይ ብናሽከረክረው as a circular horizontal motion ይሄ እንደ አንድ ምሳሌ መሆን ይችላል ማለት ነው። ስለዚህ ከዚህ ላይ የምንጠቀመው ፎርሙላ ፔሪድ እኩል ይሆናል m_v²/r። ፔሪድ ማለት ከዚህ ተነስቶ እዚህ ድረስ የሚወስድበት ታይም ወይ ደግሞ ፔሪድ ወይ ደግሞ ዱሬሽን። ስለዚህ እንዲህ በመጠቀም ከዚህ ላይ ፔሪድን ማውጣት የምንችል ይሆናል። ሞር ደግሞ እዚህ ደግሞ ኤግዛምፕሎችን ብንመለከት ኤግዛምፕል መጻፋችን ላይ ያለ ኤግዛምፕል 3.13። ስለዚህ እሱንም በተከታይ ቪዲዮ እንመለስ። ኤግዛምፕል 3.13 a string can withstand a tension of 25 ኒውተን። ኦኬ ሶ ፎርሳችን ኦር ቴንሽን 25 ኒውተን አለን። what is the greatest speed at which a body of mass 1 kg ኦኬ ማስ 1 kg can be wheeled on a horizontal circle using a string of length 1 ሜትር። የስትሪንጋችን ሌንግዙ ወይ ደግሞ ራዲየስ 1 ሜትር። ምክንያቱም እዚህ ጋር እንደምታዩት ከዚህ እስከዚህ ያለው የገመዱ ሌንግዝ ነው the string length፣ የዚህ ክብ ደግሞ ራዲየስ ማለት ነው። ስለዚህ አንድ ናቸው። ራዲየስ means length። ኦኬ ስለዚህ ፈልጉ የሚለን what is the greatest speed ነው የሚለን። so from the basic formula t ወይ ደግሞ the force which is the fc ይሄኛው t ቴንሽን ለማለት ያለው እንጂ ፔሪድ ለማለት አይደለም። mv²/r አለን። v ማለት ደግሞ ከዚህ ጋር v² እኩልናል r ሲባዛ t over m then v means under radical r t over m so v means under radical 1 the radius ሲባዛ the tension which is 25 ኒውተን 25 mass 1 kg over 1 ይሄን ስንሰራ under radical 25 which is 5 meter per second። ስለዚህ v 5 ሜትር ፐር ሰከንድ የምናገኝ ሆና ማለት ነው። this is the final required answer። example 3.14 find the maximum speed of a car with which it can be safely driven along a curve of radius 40 meter and the coefficient of friction between tires and the road is 0.7 take gravity 10 meter per second square። okay so አሁንም ከጊቭን ኮንዲሽን ስንጀምር እዚህ ጋር ራዲየስ ጊቭን 40 ሜትር ኮኤፊሽንት ኦፍ ፍሪክሽን ደግሞ 0.7 አለን። እንደገና ደግሞ ግራቪቲ 10 ተጠቀሙ ተብለናል። ፈልጉ የተባልነው find the maximum speed ያ ማለት ደግሞ v the tangential speed
ምን ያህል ነው? ፍሮም ፍሪክሽናል ፎርስ እኩል ይሆናል ኤምቪ ስኩዌር ኦቨር አር። ሁለቱን እኩል አድርገን ብንጀምር ፍሪክሽናል ፎርስ እና ሴንትሪፒታል ፎርስ ወይም ደግሞ ሴንትሪፒታል ፎርስ ሲቀነስ ፎርስ ኦፍ ፍሪክሽን ጊቫን 0። ስለዚህ ይህን ስናሻገር እኩል ይሆናሉ ማለት ነው። ሶ ኤምቪ ስኩዌር ኦቨር አር ማስ ደን ራዲየስ አለን። ስለዚህ አሁን ፎርስ ኦፍ ፍሪክሽን ማለት ደግሞ ኮኤፊሽንት ኦፍ ፍሪክሽን ሲባዛ ኖርማል ፎርስ ነው which is the weight mass times gravity። ስለዚህ ይሄን ከዚህ ላይ ምን ይሆናል? ሶ በዚህ ቦታ ላይ ይሄን ስንተካ በዚህ ቦታ ላይ ደግሞ ይሄ ያለን ደን ማስ ኮመን ነው። ስለዚህ ካንሰል አውት እናደርጋለን። ስለዚህ ምን ቀረን? ከዚህ ላይ ኢን ተርምስ ኦፍ ቪ ብንጽፈው እንዲህ እናገኛለን ማለት ነው። ቪ አንድ ራዲካል ኮኤፊሽንት ኦፍ ፍሪክሽን ሲባዛ ግራቪቲ ሲባዛ አር። ይሄን አንዱ ጊቭን ናቸው ዘና መተን መተካስ ነው። ስለዚህ 16.73 ሜትር ፐር ሰከንድ እናገኛለን ማለት ነው። this will be our maximum speed። በጣም አሪፍ። ኦኬ ቀጣዩ ቶፒካችን ደግሞ ኮኒካል ፔንዱለም በስያሜ ወይ ደግሞ በምስል ብንመለከተው እዚህ ጋር ይሄን ይመስላል። የሆነ ስዊንግ አለን። ይሄ ስዊንግ እንደዚህ በሰርኩላር ማለት ይሽከረከራል። ደን እዚህ ጋር የምናገኘው ነገር እናገኛለን ማለት ነው። this conical pendulum is a simple pendulum in which the string moves along the surface of a cone and the point object performs a horizontal circular motion። ስለዚህ ኦብጀክታችን አት ሰርኩላር ማነር እንደዚህ ባለ መልኩ የሚሽከረከር ይሆናል ማለት ነው። it is similar to a simple pendulum። ከዚህ ቀደም እንደምናውቀው ሲምፕል ፔንዱለም ወደፊትና ወደኋላ የሚሽከረከረው ማለት ነው። but with a difference that the mass or bob instead of moving back and forth swings around in a horizontal circle። ስለዚህ እንደ ሲምፕል ፔንዱለም ወደፊትና ወደኋላ ሳይሆን የሚሽከረከረው እንዲህ በሆሪዞንታል መልኩ የሚሽከረከር አይነት የፔንዱለም ታይፕ ነው ማለት ነው። ስለዚህ አንድ ምሳሌ መሆን ይችላል for a horizontal motion። ሰው እዚህ ጋር እንደምትመለከቱት ከቦባችን ወይ ደግሞ ከማሳችን እስከ መያዣው ድረስ ያለው ሌንግዝ አለ። አጌን ከዚህ ደግሞ ወደታች ሄት አለን እስከ ሴንተር። ደን ከሴንተራችን ደግሞ እስከ ማሱ ያለበት ደግሞ ርቀት ደግሞ ራዲየስ አለን። ስለዚህ እነዚህ ተርሞች መገንዘብና ማወቅ እነዚህን ፎርሙላዎች ፕሩፍ እንድናደርግ የመንገድ ያግዘናል ማለት ነው። ኦኬ ስለዚህ ይሄንን ትራያንግል ይዘን እዚህ ጋር እንዲህ ያለ ሼፕ የምናገኝ ይሆናል። ዘን ከዚህ ላይ በዚህ አይነት መልኩ ዲቫይድ ካደረግን በኋላ ቲ ሳይን ቴታ እኩል ይሆናል ኤምቪ ስኩዌር ኦቨር አር። አንድ ይሄን ፎርሙላ ፕሩፍ ማድረግ እንችላለን። ሁለት ቲ ኮስ ቴታ ኢኳልስ ኤምጂ ኤንድ ታን ቴታ ቪ ስኩዌር ኦቨር አር ጂ። ሶ እነዚህ ሶስት ፎርሙላዎች ከዚህ ላይ ማውጣት የምንችል ይሆናል ማለት ነው። ቤዚክ ትሪጎኖሜትሪ እዚህ ጋር መጠቀም ነው፣ ሳይን ኮስ እና ታንን። ኦኬ በጣም አሪፍ። ቀጣዩ ቶፒካችን ሞሽን ኦፍ ኤ ካር ራውንድ ኤ ባንክድ ሮድ። እንዲህ ያጋደለ መንገድ ላይ የሚገኝን ሞሽን ደግሞ እንዴት ነው ካልኩሌት የምናደርገው፣ ወይም ደግሞ ዛሬ ያሉትን ሞሽኖች እንዴት ነው ማወቅ የምንችለው የሚለውን ደግሞ የምንመለከት ይሆናል። ሶ ባንክድ ሮድ ስንል እዚህ ጋር በዲያግራም የምትመለከቱት አይነት ሳይዝ ይዛል። በብዛት እንዲህ አይነት መንገዶች የሚሰሩት የመኪኖችን ስፒድ ላይ ፎከስ ተደርጎ ነው። እንዲሁም ደግሞ የመሬቱን አቀማመጥ ለመኪኖች ሞር ምቹ ለማድረግ ታስቡ። therefore banking of roads is the phenomenon in which the surface of the curved road is inclined with the horizontal to provide the necessary centripetal force for taking a safe turn. Banking of roads is the surface of a curved road is inclined to provide the necessary centripetal force for taking a safe return. ስለዚህ መኪናው እዚህ ጋር ሻርፕ ከሚሆን ይልቅ እንዲህ ያጋደለ መሆኑ መኪናውን suitable and safe የሆነ ተርን እንዲያደርግ ያግዘዋል ማለት ነው። ያለምንም አደጋ ላይ ሳይደርስ ሴፍ በሆነ መልኩ አጠማንዞ መንገዱን መቀጠል። ስለዚህ በዋነኝነት እንዲህ አይነት ስትራክቸሮች ደግሞ እንዲህ አይነት ባንክ ሊሆኑ ሮዶች የሚሰሩት ከዚህ ነገር ጋር ተመርኩዘውና ተያይዘው ነው ማለት ነው። ኦኬ ለምሳሌ የቅድሙ መኪና እዚህ ጋር ብንመለከተው የተለያዩ አይነት ፎርሶች ላይ ያርፋሉ። እዚህ ጋር እንደምታዩት ወደታች ዌይት አለ ኤምጂ፣ ወደዚህ ደግሞ ለኖርማል ፎርስ ይኖራል። ከዚህ ቀደም እንደምናውቀው ኖርማል ፎርስ ማለት የኦብጀክታችን ፐርፔንዲኩላር የሚሰራልን ፎርስ ማለት ነው። ስለዚህ የኛ ኦብጀክት የሚገኝ እንደዚህ ነው፣ ትንሽ ያጋደለ ነው። ሰው የኛ ደግሞ ኖርማል ፎርስ የሚኖርን እንዲወር ላይ ነው። ከዌይታችን ጋር ለማያያዝ እዚህ ጋር ይሄንን በሁለት ኮምፖነንት ፎርሶች የምንሰራ ይሆናል። አንድ በዚህ ጋር ሌላ ደግሞ በዚህ ጋር አሳም አንግል እዚህ ጋር ኢንክላይን ስለሚያደርግ ስለዚህ ይሄንን በመስራት እዚህ ጋር ያሉትን ፎርሙላዎች በመጠቀም ኤን ኮስ ቴታ ኢኳልስ ኤምጂ ኤን ኮስ ቴታ ከዚህ ጋር እኩል እናደርጋለን። አጌን ኤን ሳይን ቴታ ደግሞ እዚህ ጋር አለን። ኤምቪ ስኩዌር ኦቨር አር ደግሞ ቅድም እናውቀው ፎርሙላ አለን። ኤን ሳይን ቴታ እኩል ይሆናል ኤምቪ ስኩዌር ኦቨር አር። ደን እነዚህን አጠቃላይ ፎርሙላዎች በመጠቀም ታን ቴታ እኩል ይሆናል ቪ ስኩዌር ኦቨር
አርጂ ይህንን ፎርሙላ የምናገኝ ይሆናል ማለት ነው። ከዚህ ላይ የመኪናችንን ስፒድ ማወቅ ከፈለግን ቪ ኢንተርምስ ኦፍ ቪ ስንጽፈው ካፒታል አር ጂ ታን ቴታ አድርገን መስራት የምንችል ይሆናል። እንደገና አንግል እዚህ ጋር ያለችን ደግሞ አንግል ማግኘት ከፈለግን ቴታ እኩል ይሆናል ታን ኢንቨርስ ኦፍ ዲስ ፈንክሽን። ሁለቱም እንዲህ ባለ መልኩ ማወቅና ካልኩሌት ማድረግ የምንችል ይሆናል። ኦኬ መጽሐፋችን ላይ ኤክሰርሳይዝ 3.9 በተከታይ ቪዲዮ እንመለስ። ኤክሰርሳይዝ 3.9 calculate the maximum speed with which a car can be driven safely along a curved road of a radius of 30 meter and banked at an angle of 30 degree with the horizontal. Take gravity 9.8 meter per second square. በጣም ጥሩ። ስለዚህ ይሄም አሁን የቁጥር ጨዋታ ነው። ጊቪንግ ክራይቴሪያ አር ስንት አለን? 30 ሜትር፣ ቴታ 30 ዲግሪ፣ ግራቪቲ 9.8 ሜትር ፐር ሰከንድ ስኩዌር ፈልጉ የተባለው the maximum speed v። ስለዚህ using this formula tan theta v square over rg in terms of v ስንጽፈው አንድ ራዲካል rg tan theta then radius 30 አለን፣ ግራቪቲ 9.8 ቴታ ደግሞ 30 ዲግሪ ዘን ይሄን ሰርተን ከራዲካሉ ስናወጣ 13 ሜትር ፐር ሰከንድ የምናገኝ ይሆናል ማለት ነው። ኦኬ ሲቀራረብ 13 ሜትር ፐር ሰከንድ ይመጣል። this will be the required answer። በጣም አሪፍ። አጌን መጽሐፋችን ላይ ሪቪዥን ኩዌሽን 3.5 ከ1 እስከ 7 አለ። ስለዚህ በቅድሚያ እንደተለመደው የካልኩሌሽን ፓርቱን እንመልከት። ሪቪዥን ኩዌሽን 3.5 መጽሐፋችን ላይ ፔጅ 90 ላይ ከካልኩሌሽን ፓርት ስንጀምር ኩዌሽን ነምበር 5 6 and 7 የምንመለከት ይሆናል። ሶ ከኩዌሽን ነምበር 5 እንጀምር። what is a the tangential velocity a ላይ the tangential velocity vt ፈልጉ ነው የሚለን። b the angular velocity which is omega ወይም ደግሞ this c the centripetal acceleration that means a c ኦኬ እነዚህ the required ተርሞቻችን ናቸው። ስለዚህ ምን ሰጠን? due to the earth's rotation እሺ መሬት በምትሽከረከርበት አጋጣሚ of a body on the equator the radius of the earth ደግሞ 6400 ኪሎ ሜትር ነው ውሰዱ። ኦኬ so this all happens due to the earth's rotation መሬት ስለምትሽከረከር ነው የሆነ ነገር happen ያደረገው። ስለዛም the radius of the earth ይሄን ያለው ሰሉ ሰብልናል 6400 ኪሎ ሜትር። ስለዚህ እነዚህ ነገሮች እንደ ጊቪንግ ክራይቴሪያ የምንወስድና ማለት ነው 6400 ኪሎ ሜትር። ኦኬ ይሄን ሶልቭ ስናደርግ እነዚህ እንደሆነ አይተናል። the given criteria the radius of the earth ነው which is 6400 ኪሎ ሜትር። ነገር ግን እዚህ ጋር 24 hour ታይም የምናውቀው ነው። ምክንያቱም earth ስለተባልን ምድር የምትዞረው አንድ ሙሉ ሮቴሽንን በ24 ሰዓት ስለሆነ ሶ ታይማችንን 24 hour መውሰድ እንችላለን ማለት ነው for one full rotation። ከዚህ ስንጀምር the tangential velocity ይሄ ፎርሙላ አለን 2 pi r over t። ይሄው እንደምናየው ከዚህ ቀደም ይሄን በደንብ አወርተንበታል። v ማለት s over t ነው። ነገር ግን እዚህ ጋር ኤሳችን ምድር ምዞረው እንዲከብ ስለሆነ የሰርክልን ፔሪሜትር ወይም ደግሞ 2 pi r የሚይዝ ይሆናል። our time እሱ ደግሞ ፔሪድ ወይ ደግሞ just time። ስለዚህ እንዲህ ባለ መልኩ ምንሰራ ይሆናል። so vt ማለት 2 pi r over t ይሄ ፎርሙላ አለን then 2 times pi ደግሞ pi 3.14 r 6400 ኪሎ ሜትር ኦቨር ታይም ደግሞ 24 ሃወር። ይሄን ሳካፍሉ this ኪሎ ሜትር ፐር ሃወር የምናገኘው ነው። ይሄ ደግሞ ወደ ሜትር ፐር ሰከንድ መቀየር ስላለበት በዚህ ቦታ ላይ ይሄን ወደ ሜትር ይሄን ደግሞ ወደ ሰከንድ ስንቀይረው 465.19 ሜትር ፐር ሰከንድ የምታገኙ ይሆናል። this is the required answer። ይሄ ለኤ መልሳችን መሆን ይችላል ማለት ነው። the tangential velocity 465.19 ሜትር ፐር ሰከንድ ስፒድ ትሽከረከራለች። በጣም አሪፍ። ሶ ኤያችንን ጨረስን። ወደ ቢ ደግሞ ስንገባ አሁንም ቤዚክ ፎርሙላ መጠቀም ነው። ሶ ይሄ ፎርሙላ አለን አመተን መተካት ብቻ ነው። ኦሜጋ የምንፈልገው ስለዚህ ቪቲ ኦቨር አር ነው። ደን ይሄ ማለት ይሄ ቅድም አግኝተናል ኢን ተርምስ ኦፍ ኪሎ ሜትር ፐር ሃወር። ደን ራዲየስ ደግሞ 6400 ኪሎ ሜትር ስናቀልል ኢን ተርምስ ኦፍ ዚስ እናገኛለን 0.26 ራድ ፐር ሃወር እዚህ ጋር በሃወር ስላለን ሶ ሃወር ወደ ሰከንድ ፎርማት ስንቀይረው 7.268 ታይምስ 10 the power -5 ራድ ፐር ሰከንድ የምናገኝ ይሆናል ማለት ነው። ይሄን ቁጥር 0.26ን ለ3600 ስታካፍሉት ይሄን ታገኛላችሁ።
1 hour ያን ያህል ሰከንድ ስለሆነ so again this will be our required answer for the value of omega። እሺ ወደ ሲ ደግሞ ስንቀጥል ምን ነበር? the centripetal acceleration ይሄ ፎርሙላ አለ። ስለዚህ ይሄን መጠቀም የምችሉ ይሆናል ወይ ደግሞ v square over r የታንጀንሻልን ስኩዌር ማድረግ እና ለራዲየስ ማካፈልም ትችላላችሁ። ስለዚህ ይሄን ስኩዌር ስናደርግ ይሄን ስኩዌር ማድረግ ነው። then r ደግሞ ይያለን 64 times 10 to the power of 5 ወደ ሜትር ከተቀየረ በኋላ ማለት ነው። ለመጨረሻ ላይ ይሄንን ከጨረሳችሁ በኋላ ኢቫሉዌት አድርጋችሁ 3380.72 times 10 raised to minus 5 meter per second square የምታገኙ ነው ማለት ነው። this will be our required answer for C። so እንዲህ ባለ መልኩ በቀላሉ ABC done። በጣም ጥሩ። ወደ question number 6 ደግሞ እንቀጥል። okay question number 6 the wheel of a bicycle has a radius of ይሄን ሴንቲሜትር። እሺ given question ላይ ያወጣን ኒድ። ስለዚህ የሳይክላችን ዊል ጎማው ራዲየሱ 40 ሴንቲሜትር ነው። 40 ሴንቲሜትር given radius which is 0.4 meter which is 0.4 meter. again calculate its period t of revolution if the bicycle moves with a speed of 20 km per hour 20 km per hour ወደ ሜትር ፐር ሰከንድ ሲቀየሩት 5.55 ሜትር ፐር ሰከንድ how much is the angular velocity ወይም ደግሞ ኦሜጋ ስንት ነው? እሺ ስለዚህ ጋር ሁለት ኩዌሽን ያለን፣ አንድ calculate its period፣ ሁለት ደግሞ the angular velocity። እሺ ለሁለቱም እንስራ። እነዚህ ነገሮች ጊቭን ናቸው። ስለዚህ አመተን በፎርሙላ መጠቀም ነው። ከዚህኛው ፎርሙላችን ላይ v እናውቃለን። v ስንት ነው? 5.55 ሜትር ፐር ሰከንድ። ራዲየስ እናውቃለን፣ እሱም ተሰጥቶናል 0.4 ሜትር። ሶ ቲያችን ማግኘት እንችላለን። ሶ ኢን ተርምስ ኦፍ ስንጽፈው እንዲመጣል ክሮስ 2 pi r over v ስታካፍሉት 0.45 ሰከንድ ይሄን ያህል ሰከንድ ይፈጅበታል። ስለዚህ ፔሪዳችን ጨረስን ማለት ነው። ወደ ኦሜጋ ደግሞ ስንቀጥል from this formula v እና r እናውቃለን። ስለዚህ ኦሜጋ ማለት v over r ነው። ሶ 5.55 ሜትር ፐር ሰከንድ over radius which is 0.4 ሜትር ስታካፍሉ ይሄንን 13.875 ራድ ፐር ሰከንድ የምታገኙ ይሆናል። ደን ቢንም እንዲህ ባለ መልኩ ጨርስ ይሆናል። ኦኬ ወደ question number 7 ደግሞ እንቀጥል። question number 7 find the banking angle of the railway track with a radius of curvature of 1500 ሜትር። እሺ given criteria ያወጣን ኒድ። አንደኛ find the banking angle of the railway track with a radius of curvature ስንት አለን? 1500 ሜትር። the radius of curvature ራዲየሳችን 1500 ሜትር። okay if the train's maximum speed is 15 ሜትር ፐር ሰከንድ የባቡሩ ከፍተኛ ስፒድ 15 ሜትር ፐር ሰከንድ ነው። so v 15 ሜትር ፐር ሰከንድ which is the maximum train speed. okay if the distance between the two tracks is 1.8 ሜትር በሁለቱ ትራኮች መካከል ደግሞ ያለው ጋፕ 1.8 ሜትር ቢሆን calculate the elevation of the outer track or the inner track የውስጠኛው ከውጭኛው አኳያ ያለውን ኤሊቬሽን ያለውን ከፍታ ካልኩሌት አድርጉ። ኦኬ ስለዚህ እዚህ ጋር ሁለት ጥያቄ ነው። አንድ ኤሊቬሽን፣ ሁለት ደግሞ find the banking angle theta። so ይሄን ጥያቄ እንዲህ ከተረዳን the required terms are አንደኛው ኤሊቬሽን ከፍታውን our height h አችን፣ ሌላው ደግሞ banking angle which is theta። ስለዚህ ከቴታን ጀምር። so tan theta equals v square over rg የሚባል ፎርሙላ አለን። ከዚህ ውስጥ ቴታ ማለት tan inverse of v square over rg v እናውቃለን which is 15 ሰው እንተካለን በv ቦታ ላይ 15 r እሱም given ነው which is 1500 ሜትር ሰው እሱም ይተካ ነው። g gravity 9.81 ወሰዱ then ይሄ ማለት 0.01529 tan inverse of this ቁጥር ደግሞ 0.876 ዲግሪ የምናገኘው ነው ማለት ነው። this is our required answer ወይ ደግሞ our theta። ይሄ ቴታችን ይመጣል። ኔክስት ደግሞ ይሄን ሰራን ሃይት ከፍታውን ደግሞ እንፈልግ። ስለዚህ ይሄ ያለን እንደምትመለከቱት መኪናችን ይሄ ነው። እንዲህ ነው እየመጡ ያሉት ሁለቱ ትራኮች። ሶ አንዱ ትራክ እዚህ ጋር፣ አንዱ ትራክ ደግሞ እዚህ ጋር። በሁለቱ መካከል ያለው ጋፕ 1.8 ሜትር ነው። the distance so እዚህ ጋር ኤስ በሉት the distance ኦኬ ዲስታንስ እና ራዲየስ ዲስታንሳችን ነው። ቴታው ደግሞ በመካከላቸው ያለው አንግል ደግሞ ባንኪንግ አንግላችን። ባንኪንግ ማለት ይሄ ነገር ኢንክላይንድ ያደረገበት፣ ሶስቱ ደግሞ 0.876። ስለዚህ መኪኖቹ እንዲህ ነው እዚህ ጋር እንዲህ ሮቴት እያደረጉ የሚወጡት ማለት ነው።
ደን ምን ያህል ይሄ ነገር ምን ያህል ከፍታ አለው? ጥያቄያችን ይሄ ነው። ምን ያህል ኤሌቬሽን አለው? አውሬጅ። ስለዚህ የማግኘት በጣም ሲምፕል ነው። ሳይን ቲታ ማለት ኦፖዚት which is h over our hypotenuse which is this side s because we are 90 degree opposite ስለሆነ እኛ የምንፈልገው h ነው። h ማለት this time this one s ሲባዛ ሳይን ቲታ s ሲባዛ ሳይን ቲታ s ሲባዛ ሳይን ቲታ the distance ሲባዛ ሳይን ቲታችን። ስለዚህ our ዲስታንሳችን 1.8 ነው። በማካከላቸው ለጋፕ ተብለናል። ሲባዛ ሳይን ኦፍ ቲታችን ደግሞ 0.876 መጨረሻ ላይ እንሰርታችሁ 0.0275 ሜትር ከፍታ ይኖረዋል ማለት ነው። እንዲህ ባለ መልኩ ሁለቱም ጥያቄዎች መስራትና መጨረስ የምንችል ይሆናል። እንዲሁም ሪቪው ኩዌሽን 3.5ም እንዲያርገን የምንጨርስ ይሆናል ማለት ነው እንደ ካልኩሌሽን ፓርትስ። ኦኬ በጣም አሪፍ። አሁን ደግሞ ከኩዌሽን ነምበር 1 እስከ ኩዌሽን ነምበር 4 ያሉትን ደግሞ ቲዮሪ ፓርቶች አንድ ባንድ የምንመልስ ይሆናል። ኦኬ ከኩዌሽን ነምበር 1 እንጀምር። what does it mean by uniform circular motion? ኦኬ answer and it is a circular path. the object moves along a circular trajectory. ስለዚህ ሞሽናችን የሚንቀሳቀሰው in a circular path ነው። again it have a constant speed. አሁን ደግሞ ኮንስታንት የሆነ ስፒድ አለው። the object travels at constant speed throughout the motion. ኦብጀክታችን ትራቨል የሚያደርገው በማይቀያየር ስፒድ ላይ ነው። ለምንድን ነው እዚህ ጋር ኮንስታንት ስፒድ እያለን አክሰለሬሽናቸው ዩኒፎርም የሚሆንበት ምክንያት? ምክንያቱም ምንም ያህል እንኳን ኮንስታንት ስፒድ ቢኖረን ዳይሬክሽን ቼንጅ ያደርጋል። ዳይሬክሽን ደግሞ የሚቀያየር ከሆነ ደግሞ አንድ ኦብጀክት ላዩ ላይ አክሰለሬሽን አለው ማለት ነው። ዩኒፎርም ሰርኩላር ሞሽን ላይ ስለሚንቀሳቀስ የሚኖረንም አክሰለሬሽን ሴንትሪፒታል አክሰለሬሽን ይሆናል። ሌላው ደግሞ ቢሄቪየር ምንድን ነው? ቼንጅ ዳይሬክሽን the object constantly changes direction አሁን እንዳለው። again it has a centripetal force acts toward the center of the circle keeps the object in circular motion. ስለዚህ ይሄ ፎርስ ኦብጀክቱን ወደ ሴንተር በመሳብ ላዩ ላይ ዴቨሎፕ የሚያደርገው ደግሞ አክሰለሬሽን ዩኒፎርም ሰርኩላር ሞሽን እንዲሆን ያግዘዋል ማለት ነው። ስለዚህ ይህም ደግሞ አክሰለሬሽን it's called centripetal acceleration always directed towards the center of the circle. ስለዚህ ወደ ሴንተር ወደ ውስጥ ወይ ደግሞ ወደ መሃል የሚሄድ አይነት አክሰለሬሽን የምናገኝ ይሆናል። ይህም ደግሞ አክሰለሬሽን ሴንትሪፒታል አክሰለሬሽን ይሆናል ማለት ነው። ምሳሌዎችን ብንመለከት ኤግዛምፕልስ ፕላኔትስ ኦርቢቲንግ ዘ ሰን በፀሐይ ዙሪያ የሚሽከረከሩ ፕላኔቶች፣ ካር ናቪጌቲንግ ኤ ከርቭድ ሮድ አት ኮንስታንት ስፒድ ኮንስታንት በሆነ ስፒድ አደባባይን የሚሽከረከር መኪና፣ እነዚህ እንደ ምሳሌ መጠቀስ የሚችሉ ይሆናል ማለት ነው። ስለዚህ እንዲህ ባለ መልኩ ዩኒፎርም ሰርኩላር ሞሽንን መረዳት የምንችል ይሆናል። እሺ ወደ ቀጣዩ ደግሞ ጥያቄ ስንሄድ ኩዌሽን ነምበር 2 ዲፋይን the terms centripetal and radial acceleration and force. ኦኬ ስለዚህ ሴንትሪፒታል አክሰለሬሽን፣ ራዲያል አክሰለሬሽን እንዲሁም ሴንትሪፒታል ፎርስ እና ራዲያል ፎርስን ዲፋይን አድርጓቸው ነው የሚለን። ኦኬ አንሰር centripetal acceleration it is the acceleration directed towards the center of the circular path። ቀደም እንዳልነው ወደ ሴንተር of the path የሚሄድ በሰርኩላር ፓዝ ላይ የምናገኘው አክሰለሬሽናችን ነው። ራዲያል አክሰለሬሽን ማለት ደግሞ the acceleration directed along the radius of a circular path somehow the same as this one ነው። በት ከስያሜ እንደምትመለከቱት ራዲያል አክሰለሬሽን is the acceleration directed along the radius ራዲየሱን ተከትሎ የሚሄድ አይነት አክሰለሬሽን ራዲያል አክሰለሬሽን ብለን የምንጠራው ይሆናል። አንዳንድ ቦታ ላይ ሁለቱን አፈራርቀን መጠቀም የምንችል ይሆናል። ሌላው ደግሞ ሴንትሪፒታል ፎርስ the force acting towards the center of a circular path providing the necessary centripetal acceleration። ስለዚህ ቅድም እንዳልነው ይሄ አክሰለሬሽን እንዲኖር የሚያግዝልን ፎርስ ነው። again for the radial force ደግሞ ይሄ the force acting along the radius of a circular path ስለዚህ በሰርኩላር ፓዝ ላይ የምናገኘው ራዲየስ ላይ አፕላይ የምናደርገው ፎርስ ራዲያል ፎርስ ብለን እንጠራዋለን በስያሜ። ስለዚህ እንዲህ ባለ መልኩ አራቱንም ዲፋይን ማድረግ የምንችል ይሆናል ማለት ነው። ኦኬ question number 3 what is the direction of centripetal acceleration? የሴንትሪፒታል አክሰለሬሽን ዳይሬክሽን ምንድን ነው? answer centripetal acceleration direction is always directed towards the center of the circular path ሁልጊዜ ወደ ሴንተር ዳይሬክትድ ያደረገ ነው። it points along the radius of the circle continuously changing direction as the object moves in its circular trajectory። ስለዚህ ቀደም እንዳልነው as the same as the radial acceleration ያንን ትርጓሜ መያዝ ይችላል። ፖይንት የሚያደርግ ወደ ሴንተር በመሆኑ የሞሽኑን ራዲየስ ይከተላል ማለት ነው።
it is perpendicular to the object's tangential velocity ከታንጀንሻል ቬሎሲቲያችን ጋር ፐርፔንዲኩላር ነው። it is responsible for keeping the object in its circular motion ስለዚህ ኦብጀክታችን በክብ ሞሽን እንዲንቀሳቀስ የሚያገዝልን ነው ማለት ነው። how it is possible a body to be accelerated if its speed is constant ኦኬ ቅድም ይሄን የመለስነው ጥያቄ ነው። እንዲህ ብሎ ነው የአንድ ኦብጀክት ስፒድ ኮንስታንት ሆኖ ሞሽናችን ግን አክሰለሬተር ነው እያደረገ ያለው ምንለው ዜሮ መሆን ሲገባው ነው የሚለን። ኦኬ አንሰር if a body is moving in a circular path at a constant speed its magnitude of velocity remains the same but direction of the velocity vector constantly change ምንም ያህል እንኳን ማግኒቲዩዱ አንድ ቢሆንም ዳይሬክሽናችን ወዲያው ስለሚቀያየር ዳይሬክሽን ደግሞ ለውጥ እንደምናስታውሰው acceleration is change in the direction of the velocity so as a result of this መኪናችን more accelerated እያደረገ ይመጣል ማለት ነው። the acceleration is responsible for changing the direction of the velocity vector and is called centripetal acceleration ምንም ያህል እንኳን ኮንስታንት የሆነ ቬሎሲቲ ላይ ብናገኝም ነገር ግን አክሰለሬሽናችን ሞሽኑን ወዲያው ስለሚቀያየረው ላይ የምናገኘው ኮንስታንት የሆነ ስፒድ የሚሆን ይሆናል ማለት ነው። ሶ ከዚህ ላይ ምንድነው መውሰድ የምንችለው ኮንሰፕት acceleration is not just about changes in speed but also changes in direction too acceleration ማለት change in velocity ስንል ማግኒቲዩዱን ብቻ ሳይሆን እንደምናውቀው ቬክተር ኳንቲቲ ስለሆነ ቬሎሲቲ ዳይሬክሽኑንም መቀያየር የምንችል ይሆናል። ስለዚህ ዳይሬክሽኑን ስንቀያየርም ደግመን አክሰለሬሽን የምናገኝ ይሆናል ማለት ነው። በጣም አሪፍ። ስለዚህ ይህንን ቪዲዮ እዚህ ላይ ያበቃለሁ። በቀጣይ ቪዲዮ ደግሞ የምንመለከተው ቶፒክ ኢንድ ኦፍ ዩኒት ኩዌሽንስ መጽሐፋችን ላይ ከፔጅ 92 እስከ 94 ያሉትን ጥያቄዎች አንድ በአንድ ሙሉን የምንሰራ ይሆናል። መልካም